operations on real complex numbers ኮምፕሌክስ ነምበሮችን መደመር እንችላለን መቀነስ እንችላለን ማባዛት እንችላለን ማካፈል እንችላለን እንደ ሌሎች ቁጥሮች ለምሳሌ ሁለት ኮምፕሌክስ ነምበሮች ቢኖሩን z1 እና z2 we define the sum and difference of complex numbers as follows ሰማቸውንና ዲፈረንሳቸውን እንዴት ነው የምንሰራው ሰማቸውን z1 + z2 ማለት ሪል ነምበሩን ከሪል ነምበሩ ጋር ደምረን ነው የሰሙ ሪል ፓርት የሚሆነው ሪል ፓርቱን ከሪል ፓርት ጋር xን ከa ጋር እንደምራለን x + a ሲደመር ኢማጂነሪ ፓርቱን ከኢማጂነሪ yi bi አላ yi ሲደመር bi yi ሲደመር bi ስለዚህ ይሄ ማለት ነው x ሲደመር ፕላስ ያው i ኮማን ስለሆነ አንዱ ነው የምንወስድና y + b i ይሆናል ኢማጂነሪ ፓርቱ የደምሩ ኢማጂነሪ ፓርት እንደዚህ ይሆናል ስለዚህ በመቀነስ ጊዜም ተመሳሳይ ነገር ነው የምንከተለው በመደመር ጊዜ እንደዚህ ከደመርን ሪል ፓርት ከሪል ፓርት ጋር ኢማጂነሪ ፓርት ከኢማጂነሪ ፓርት ጋር ከደመርን z1 ሲቀነስ z2 ማለት ነው ከx ይሄንን እንቀንሳለን ሪል ፓርቱን ከy ደግሞ b እንቀንሰን i አለች ስለዚህ እንደዚህ ነው ምን ደምረውና እንቀንሰው ኮምፕሌክስ ነምበሮችን ከኮምፕሌክስ ነምበር ለምሳሌ እዚህ ሁለት ኮምፕሌክስ ነምበሮች አሉ ስንደምር 3ን ከ6 ጋር ሪል ፓርቶች ስለሆኑ እንደገና -5ን ከ7 ጋር -5 ሲደመር 7 2 ይሆናል ስለዚህ 9 ሲደመር 2 ይሆናል ስንቀንስም 3 ሲቀነስ 2 አንድ ይሆናል ኔጌቲቭ 4 ማይነስ i ማለት 1 i ማለት ነው ኔጌቲቭ 4 i ሲቀነስ i ኔጌቲቭ 5 ይሆናል ስለዚህ ምን ደምረውና ምን ቀንሰው በእንደዚህ አይነት መልኩ ነው እና the set of complex numbers is closed under addition closed ነው ማለት ኮምፕሌክስ ነምበርን ከኮምፕሌክስ ነምበር ጋር ሲደምሩ ያው ኮምፕሌክስ ነምበር ነው የሚሰጠው ወይም ኮምፕሌክስ ነምበርን ራሱ ነው የሚሰጠን ወይም ክሎዝድ ነው ስንል ራሱን ተመልሶ የሚሰጥ ከሆነ ኮምፕሌክስ ነምበርን ራሱን ተመልሶ የሚሰጥ ከሆነና የኮምፕሌክስ ነምበር አዲሽን ኮሙታቲቭ ነው አሶሲዬቲቭ ነው እና ሌላው ምንድነው አዲቲቭ ኢንቨርስ አለው ያ ማለት ለሆነ ኮምፕሌክስ ነምበር z ቢኖር የሱ አዲቲቭ ኢንቨርስ ምን ያደርገዋል የz አዲቲቭ ኢንቨርስ ኔጌቲቭ z ነው ሁለቱም ሲደመሩ ምን ያደርገዋል 0 ያደርገዋል አዲቲቭ ኢንቨርስ ማለት ያንን ራሱን 0 የሚያደርግ ማለት ነው እና perform each of the following operation and write your answers in the form of x + yi form እነዚህን ኦፕሬሽን ሰሩና ወይም እነዚህን ጥያቄዎች ሰርታችሁ ውጤቱን በx + yi form ወይም በኮምፕሌክስ ነምበር ፎርም አስቀምጡ ይላል a ላይ አሁን ራዲካል ኔጌቲቭ 9 አለ ራዲካል ኔጌቲቭ 9 ስንት ነው ራዲካል ኔጌቲቭ 1 ሲባዛ 9 ማለት ነው ይሄ ኔጌቲቭ 1 ሲባዛ 9 ማለት ራዲካል ኔጌቲቭ 1 ሲባዛ ራዲካል 9 ነው ራዲካል ኔጌቲቭ 1 i ነው ሲባዛ ራዲካል 9 3 ነው ስለዚህ ይሄ 3i ነው ይሄኛው ስንት ነው 3i ነው ስለዚህ ይሄ 64 ደግሞ ያው 64 8 ነው ኔጌቲቭ i ይሆናል 3i ሲደመር ኔጌቲቭ 64 8i ይሆናል 3i ሲደመር 8i ስንት ይሆናል 11i ስለዚህ ይሄን በx + yi ፎርም ስንጽፍ ኢማጂነሪ ፓርት ብቻ አይደል ያለው 11i ማለት 0 ሲደመር 11i ማለት ነው ስለዚህ ውጤቱ 0 + 11i ይሆናል b ላይ ያለውን ደግሞ ስንደምር ከላይ ያየው አይነት ነው 4 ሲደመር 2 ሪል ፓርት ከሪል ፓርት ጋር 4 ሲደመር 2 6 5i ሲቀነስ 3i ፕላስ 2i ስለዚህ 6 + 2i ይመጣል b ላይ ያለው c ላይ ያለውንም ስናይ እንደዛው ሲቀነስ ነው 4 ሲቀነስ 2 2 5i እዚህ ጋር 4 ሲቀነስ 2 2 ሆነ 5i አለ እዚህ ሲቀነስ አለ ማይነስ 3i ማይነስ ፕላስ ይሆናል ስለዚህ 5 + 3i + 8i ይሆናል ስለዚህ 2 + 8i ይመጣል ማለት ነው የሲ ዋጋ ዲ ላይ የምናየው ደግሞ
7 minus 3 4 ኔጌቲቭ 11i minus 12 minus እዚህ ጋር ያለው ማለት ነው ኔጌቲቭ 11 ሲቀነስ 12 ኔጌቲቭ 23 ኔጌቲቭ 23 አይ ይሆናል ኢ ላይ ያለውን ስናይ እዚህ 2 አለ ራዲካል ኔጌቲቭ 16 ማለት 4i ማለት ነው ስንሰራው 16 4 ይወጣል ኔጌቲቭ ደግሞ i ይሆናል 4i ስለዚህ ይሄኛው ፓርት ምን ማለት ነው 2 plus 4i ነው 2 plus 4i ነው ከዛ እዚህ ማይነስ አለ ማይነስ እዚህ 1 አለ 1 ራዲካል ኔጌቲቭ 25 ማለት ፕላስ 5i ማለት ነው 5i ምክንያቱም 25 5 ሆኖ ይወጣል ኔጌቲቭ i ነው ስለዚህ ከ2 plus 4i 1 plus 5i ስንቀነስ 2 ሲቀነስ 1 4i ሲቀነስ 5i ኔጌቲቭ i ከ4 5 ስንቀነስ ኔጌቲቭ 1i ስለሆነ ኔጌቲቭ i ስለዚህ ይሄ 1 ማይነስ i ይሆናል ኢ ላይ ያለው ኤፍ ላይ ያለው i the power of 6 አሁን i the power of 6 ቀደም ምንድነው i the power of 6 ማለት ኢቭን ነው አይደል ያ ማለት i the power of 2n ፎርሙላ ላይ ነው 2n ስንት ነው 6 ማለት ነው ስለዚህ 2n 6 ከሆነ ኤኑን ለማግኘት ኤኑ አሁን 2n i the power of 2n ሲሆን ሁለት ኮንዲሽኖች አሉ አንድ የሚሆንበት ኮንዲሽን አለ ኔጌቲቭ አንድ የሚሆንበት ኮንዲሽን አለ ኔጌቲቭ አንድ የሚሆነው ኤኑ ምን ሲሆን ነው ኦድ ሲሆን ነው ፖዚቲቭ አንድ ሲሆን ኤኑ ኢቨን ሲሆን ነው ስለዚህ ኤኑን ዋጋ እንስራ እዚህ ጋር i the power of 6 ማለት i the power of 2n ነው 2n ደግሞ ስንት ነው 6 ነው እዚህ ጋር i the power of 6 over 2 ስናደርግ የn ዋጋ ስንት ነው 6 over 2 3 ስለዚህ የn ዋጋ ኦድ ከሆነ i the power of 6 ምንድነው የሚመጣው ኔጌቲቭ 1 ነው የሚመጣው ወይም ሰርታችሁ i the power of 6 ማለት i ጊዜ i 2 3 4 5 6 ያ ማለት i the power of 6 ማለት ኔጌቲቭ 1 the power of 3 ከማለት ጋር እኩል ነው ኔጌቲቭ 1 ኪዩብ ደግሞ ኔጌቲቭ 1 ነው ስለዚህ i the power of 6 ማለት ኔጌቲቭ 1 ነው ፕላስ i the power of 5 ማለት ደግሞ ኦድ ነው አይደል ኦድ ከሆነ ምን ማለት ነው i the power of 2n plus 1 ፎርም ነው የተጻፈው 2n plus 1 ስንት ነው 5 ነው ኤኑ ምን ከሆነ ኤኑ ኦድ ከሆነ የዚህ ዋጋ ኔጌቲቭ i ነው የሚሆነው ምኑ ኤኑ ኦድ ከሆነ ኤኑ ኢቨን ከሆነ ደግሞ i ነው የሚሆነው ስለዚህ 2n plus 1 5 ነው ስለዚህ 2n 1 ወደዛ ሲሄድ ምን ይሆናል 2n equal to 5 minus 1 4 ይሆናል ማለት ነው ስለዚህ over 2 ስናደርገው n ስንት ይሆናል 2 ምንድነው ኢቨን ከሆነ i the power of 5 ከምን ጋር እኩል ይሆናል ከi ጋር እኩል ይሆናል ወይም በሌላ መንገድ ቼክ ለማድረግ i the power of 5 ማለት in terms of even ስንጽፍ i the power of 4 time i the power of 1 ማለት ነው i the power of 4 ደግሞ ምንድነው ኔጌቲቭ 1 ስኬር ማለት ነው ኔጌቲቭ 1 ስኬር ደግሞ ፖዚቲቭ 1 ስለዚህ እዚህ ጋር ደግሞ i the power of 1 አለ i the power of 1 ደግሞ i ነው ስለዚህ ፖዚቲቭ 1 ሲባዛ i ነው ስለዚህ i the power of 5 ምንድነው ፖዚቲቭ i ነው ሲደመር i the power of 6 ቀደም መጣ ኔጌቲቭ 1 ስለዚህ ኔጌቲቭ 1 ፕላስ i ከማለት ጋር እኩል ነው ይሄ i the power of 6 ፕላስ i the power of 5 ማለት ሌላው እዚህ ጋር g ላይ ያለውን ስናየው i the power of 12 ማለት ኢቭን ሲሆን ኔጌቲቭ 1 the power of 6 ማለት ነው ሲቀነስ አለ ሲቀነስ i the power of 16 ማለት ኔጌቲቭ 1 the power of 8 ማለት ነው ሲደመር አለ i the power of 21 ማለት ኦድ ሲሆን ኢቭን እና ኦድ ፎርም እንጽፋለን ኢቭን እና in terms of 1 i the power of 21 ማለት i the power of 20 ሲባዛ i the power of 1 ማለት ነው i the power of 20 ደግሞ ስንት ነው ኔጌቲቭ 1 the power of 10 የዲግሪው ግማሽ ኔጌቲቭ 1 ስናደርገው the power of 10 ይሆናል ታይም i ኔጌቲቭ 1 the power of 10 ምንድነው ኢቭን ነው ኔጌቲቭ 1 the power of ኢቭን ፖዚቲቭ 1 ስለዚህ ፖዚቲቭ 1 ጊዜ i አለ ፖዚቲቭ 1 ጊዜ i ፖዚቲቭ i ነው የሚሆነው ስለዚህ i the power of 21 ምን ይሆናል ፖዚቲቭ i ይሆናል
ኔጌቲቭ 1 the power of 6 6 ምንድነው ኢቭን ስለሆነ ፖዚቲቭ 1 ይሆናል እዚህ ማይነስ አለች ማይነስ እዚህ ጋር ኔጌቲቭ 1 the power of 8 ፖዚቲቭ ነው የሚሆነው ስለዚህ ፖዚቲቭ 1 ይሆናል ሲደመር እዚህ ጋር ማን አለ አይ አለ አይ አንድ ሲቀነስ አንድ 0 0 ፕላስ አይ ይመጣል ማለት ነው የዚህ ውጤት 0 ፕላስ አይ ይሆናል ኤች ላይ ደግሞ 2i the power of 9 2ን እናውጣትና i the power of 9 መጀመሪያ ምንድነው i the power of 9 ማለት i the power of 8 ሲባዛ i the power of 1 ኦድ ሲሆን i the power of 1 ሲባዛ ከሌላው ጋር i the power of 9 ማለት i the power of 8 ሲባዛ i ማለት ነው i the power of 8 ማለት ደግሞ ኢቭን ሲሆን ኔጌቲቭ 1 the power of የዲግሪው ግማሽ 4 ኢቭን ሲሆን ለሁለት እናካፍላለን ኔጌቲቭ 1 ብለን ኔጌቲቭ 1 the power of 4 ሲባዛ እዚህ ጋር ያለች ኔጌቲቭ 1 the power of 4 ኢቭን ስለሆነ ኔጌቲቭ 1 the power of ይባል ፖዚቲቭ ነው የሚሆነው ፖዚቲቭ 1 ጊዜ አይ ፖዚቲቭ 1 ጊዜ አይ ይሆናል ስለዚህ እዚህ ጋር i the power of 9 ስንት ነው አይ ነው ፖዚቲቭ አይ ስለዚህ እዚህ 2 አለች 2 አይ ነው ማለት ነው 2i the power of 9 ማለት ከምን ጋር እኩል ነው ማለት ነው ከ2i ጋር እኩል ነው እሷን ያዘ i the power of 18 ማለት መጀመሪያ ምን ማለት ነው i the power of 18 ማለት ኔጌቲቭ 1 the power of 9 ማለት ነው ኔጌቲቭ 1 the power of 9 ኦድ ነው ኔጌቲቭ 1 the power of ኦድ ኔጌቲቭ 1 ነው ተመልሶ ነው ስለዚህ i the power of 18 ኔጌቲቭ 1 ስለሆነ እዚህ 3 ያለ 3 ሲባዛ ኔጌቲቭ 1 ኔጌቲቭ 3 እዚህ ጋር 2i the power of 9 2i ነው ብለናል ስለዚህ ይሄ 2i - 3 ይሆናል 2i - 3 እና ኮምፕሌክስ ነምበር ሲጻፍ ሪል ነምበሩ ከፊት የሚጻፈው ስለዚህ -3 ከፊት ይጻፋል ከዛ 2i ኢማጂነሪ ፓርቱ ፕላስ 2i ከኋላ ይጻፋል ስለዚህ የዚህ መልስ -3 ፕላስ 2i ይሆናል ሁለተኛው ላይ solve each of the following for x and y የx እና የy ዋጋ አገኙ ነው የሚለው እዚህ ጋር በተሰጡን ላይ ቫልዩ ለማግኘት መጀመሪያ እዚህ መደመር ያለበትን እንደምራለን ስንደምር ደግሞ ሪል ፓርቱን ከሪል ፓርት ጋር ኢማጂነሪ ፓርቱን ከኢማጂነሪ ፓርት ጋር ነው የምንደምረው እንደምናውቀው እዚህ ጋር ሪል ፓርቱ 4 አለ 4 ሲደመር 3 7 ይሆናል እዚህ ጋር ኔጌቲቭ 2i ሲደመር 5 ኔጌቲቭ 2 ሲደመር 5 ፖዚቲቭ 3i ነው የሚሆነው ኢኳል ቱ x plus yi እና ይሄም ኮምፕሌክስ ነምበር ነው ይሄም ኮምፕሌክስ ነምበር ነው ሁለት ኮምፕሌክስ ነምበሮች እኩል ናቸው ካልን ሪል ፓርቱ ከሪል ፓርት ጋር ኢማጂነሪ ፓርቱ ከኢማጂነሪ ፓርት ጋር እኩል መሆን አለበት ስለዚህ ከ7 ጋር ማን እኩል ይሆናል x እኩል ይሆናል ሪል ፓርት የዚህኛው 7 ኢኳል ቱ የዚህኛው ሪል ፓርት x ስለሆነ የዚህኛው ኢማጂነሪ ፓርት 3 ነው 3 ደግሞ ከዚህኛው ኢማጂነሪ ፓርት y ጋር እኩል ይሆናል ስለዚህ ይሄ የx ዋጋ 7 ይሆናል የy ዋጋ 3 ይሆናል እንደዚህ ይመጣልናል ሌላው ደግሞ እንደዚህ ተሰጥቶናል የx እና የy ዋጋ እንድናገኝ ነው የተፈለገው ስለዚህ እዚህ i አለ i ከነዚህ ጋር ተባዝቶ ነው ያለው ስለዚህ i 2x ንም 3 ንም ያባዛል 2x ሲባዛ i 2xi ይሆናል ሲደመር 3 ሲባዛ i 3i ይሆናል እዚህ ጋር 4 ሲባዛ y ፕላስ 4y ይሆናል 4 ሲባዛ 4i 4 ጊዜ 4 16 ይሆናል ለዚህ ፕላስ 5 አለ ኢኳል ቱ 0 አሁን i ያለበትን ወደ አንድ በኩል ሌላውን ደግሞ ወደ አንድ በኩል ሪል እና ኢማጂነሪ ፓርት ስለሆነ እዚህ ያለበት ይሄማ ያለበት ወደ አንድ በኩል 2xy ፕላስ 3i ፕላስ 16i የቀረውም እንደገና በአንድ በኩል 4y እና 5 የቀሩት ፕላስ 4y ፕላስ 5 ኢኳል ቱ 0 ነው የሚሰጠው ሶስቱም ላይ i ስላለ አይን ኮመን እናውጣ ስለዚህ 2x እንወስዳለን 2x ፕላስ 3 ፕላስ 16 ከዛ አይውን እንዲናውጣለን ሲደመር 4y ፕላስ 5 4y ፕላስ 5 ኢኳል ቱ 0 ነው ይሄ ማለት ነው
2x 3 ሲደመር 16 ሲደመር 19 i ሲደመር ይሄኛው ደግሞ 4y + 5 = 0 ይሄ ማለት ነው ይሄ እሺ ይሄ ኮምፕሌክስ ነምበር ነው እሺ ይሄ ሪል ፓርቱ ነው ይሄ ወደፊት እናምጣ 4y + 5 ሲደመር እዚህ 2x + 19 i = 0 ማለት ነው ይሄ ኮምፕሌክስ ነምበር ነው ለምን እዚህ ጋር ኢማጂነሪ ፓርት አለው i ከi ጋር ያለው ማለት ነው 2x + 19 ኢማጂነሪ ፓርቱ ይሄኛው ኢማጂነሪ ፓርት ነው ሌላው የቀረው ደግሞ ሪል ፓርት ነው ሪል ፓርት እና ኢማጂነሪ ፓርት አለው ኮምፕሌክስ ነምበር ነው ከማን ጋር እኩል ነው ከዜሮ ጋር እኩል ከዜሮ ጋር እኩል ማለት 0 ማለት ነው 0 + 0i ማለት ነው የዜሮ ሪል ፓርቱ 0 ነው ኢማጂነሪ ፓርቱም 0 ነው ስለዚህ ይሄኛው ፓርት ይሄኛው ሳይድ ከዚህኛው ሳይድ ጋር እኩል ነው ማለት 4y + 5 ከዚህኛው ሪል ፓርት ጋር የዚህኛው ሪል ፓርት 0 ነው ኢማጂነሪ ፓርቱም 0 ነው ስለዚህ ይሄኛው ሪል ፓርት ከዚህኛው ሪል ፓርት ጋር ወይም ያ ማለት እዚህ 4y + 5 አለ የዚህኛው ሪል ፓርት የዜሮ ሪል ፓርት ደግሞ 0 ነው ከዜሮ ጋር እኩል ይሆናል እንደገና የዚህኛው ኢማጂነሪ ፓርት 2x + 19 ከዚህኛው ኢማጂነሪ ፓርት ማጋ ከዜሮ ጋር እኩል ይሆናል ስለዚህ ለy ስንሰራ 4y = 5 ወደዛ ሲሄድ -5 ሆኖ ይሄዳል ስለዚህ ኦቨር 4 ስናደርገው y ስንት ይሆናል -5 ኦቨር 4 ይሆናል y እናገኛለን 2x = 19 ወደዛ ሲሄድ -19 ይሆናል ኦቨር 2 ስናደርግ የx ዋጋ ስንት ይሆናል -19 ኦቨር 2 ስለዚህ x ንም y ንም አገኘን